አንዷለም ተኩባላለሁ በማናቸውም የፌደራል ፍርድ ቤት ጠበቃና የህግ አማካሪ ነኝ። በስምምነት ወይንም ቀብድ የተከፈለበት ውል ሳይፈጸም ሲቀር ወይንም ስምምነቱ ሲፈርስ የቀብዱ ነገር ምን ይሆናል የሚለውን ምላሽ ይሰጠናል። አይገደድም ማለት ነው። ለዛ ነው ቀብድ አይመለስም የሚባለው። የሚከፍለው ገንዘብ ሳይኖር የሆነ ካፌ ገብቶ ድብና አድርጎ በልቶ ጠጥቶ ሊወጣ ሲል ቢያዝ ይሄ ሰውዬ በህጋችን አንቀጽ 859 መሰረት ቲያትር ቤት ሳይከፍሉ ገብተው ሲወጡ የተያዙ ሰዎች ወይንም አንድ የኮሜዲ ሾው ሳይከፍሉ ገብተው የተያዙ ሰዎች ቢገኙ በዚህ በወንጀል ህጋችን አንቀጽ 860 መሰረት ሰላም እንደምን አላችሁ የአገሬ ልጆች። በዶንኪ ትዩብ ወደ እናንተ የሚደርሰው ነጋሪት የተሰኘው የህግ ፕሮግራማችን እንግዲህ ዛሬ በቀጠሯችን ተገኝተናል። የተለያዩ የህግ ጉዳዮችን ያነሳን አይደል ከናንተ ጋር ጨዋታ የምናደርገው ባለፉት ሳምንታትም እንዳደረግነው ዛሬም አንድ ጉዳይ ለምን አናነሳም ብለን ወደድን። ስለ ቀብድ ነው የምናወራው። ሁሌም አዲስ ነገር፣ ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር። እንግዲህ ቀብድን በአንድም በሌላም በተለያየ መንገድ እናውቀዋለን። ቀብድ ተቀብሎ ጠፋ፣ ቀብድ ከፍለነው እቃውን አላመጣለን የሚሉ የተለያዩ ነገሮች አሉና ብዙዎቻችሁ ታውቁታላችሁ። ስለ ቀብድ ግን ህጋችን ምን ይላል የሚለውን ልናነሳ ነው እንግዲህ የወደድነው። ህጋችን ምን ይላል ስለ ቀብድ የሚለውን ከማንሳታችን በፊት ለምን አንድ እውነተኛ ፍርድ ቤት የደረሰ ታሪክ አልነግራችሁም። ታሪኩ እንደዚህ ነው። ሻጭና ገዢ የመሬት ሽያጭ ያደርጋሉ። በወቅቱ ገዢ በአንዴ መስጠት ስላልቻለ አሁን ቀብድ ልክፈልና ግማሹን የመንደር ውል እናድርግ ይላል። በዛ መሰረት የመንደር ውል አድርገው ግማሹን እንደ ቀብድ ክፍያ ገዢ ለሻጭ ይሰጣሉ ማለት ነው። በኋላ ላይ ሻጭ ሐሳቡን ይቀይራል። አይ ብርህን እመልሳለሁ፣ የመሸጥ ሐሳቤን ትቻለሁ ብሎ ለገዢ ይነግረዋል። በዚህን ጊዜም ገዢ የሽያጭ ውላችንን የምታፈርስ ከሆነ የከፈልኩን ቀብድ አጠፌታ ነው ልትከፍለኝ የሚገባ የሚል ክርክር ያነሳሉ። ይሄ ጉዳይ ሊፈቱት ስላልቻሉ ፍርድ ቤት ይደርሳል። እንግዲህ ፍርድ ቤትም ቀርቦ ገዢ ውሉ የሚፈርስ ከሆነ የከፈልኩት ቀብድ አጠፌታ ነው ሻጭ ሊከፍለኝ የሚገባው ሲል ይጠይቃል። ሻጭ ደግሞ አይ እኔ መብቴ ነው የመንደር ውልን ያደረግነው የሻጭ የከፈለኝን ቀብድ መልሼ ውሌን ማቋረጥ እችላለሁ ሲል ተከራክሯል። እንግዲህ ፍርድ ቤት ምን ወሰነ የሚለው ወደ ኋላ ላይ እናነሳለን። እስቲ እናንተ ግን እስከዛው አስቡበት። ሁሌም አዲስ ነገር፣ ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር 1952 በወጣው የፍትሐብሔር ህጋችን ላይ ነው ስለ ቀብድ የምናገኘው። በዚህም በአንቀጽ 1883 ላይ ስለ ቀብድ ያነሳል። በዚህ መሰረት ቀብድ መኖሩ በሁለት ወገኖች መካከል ውል እንዳለ ያሳያል ይላል። እንግዲህ ያው አንድን ድርጊት ውል በቃልም በጽሁፍም ሊሆን ይችላል አይደል? ስለዚህ ቀብድ ካለ የሆነ ሰው ያንን ቀብድ ከተቀበለ የሆነ ሰርቪስ ሊሰጥ ወይንም የሆነ አገልግሎት ሊያቀርብ ተስማምቷል ማለት ነው። ሌላው በፍትሐብሔር ህጋችን ላይ ስለ ቀብድ የተነሳው በአንቀጽ 1885 ላይ በስምምነት ወይንም ቀብድ የተከፈለበት ውል ሳይፈጸም ሲቀር ወይንም ስምምነቱ ሲፈርስ የቀብዱ ነገር ምን ይሆናል የሚለውን ምላሽ ይሰጠናል። በዚህ መሰረት ውሉን ያፈረሰው ቀብዱን የሰጠው ወገን እንደሆነ እንግዲህ ውሉን ካፈረሰ ቀብዱ ቀልጦ ይቀርበታል ማለት ነው። ስለዚህ ቀብዱን የተቀበለው አካል መልስ ሊባል አይገባም። ውሉን ያፈረሰው ቀብድ ሰጪ ከሆነ፣ ቀብድ ተቀባይ ያፈረሰ ከሆነስ በፍትሐብሔር ህጋችን አንቀጽ 1885 ላይ ውሉን ያፈረሰው ቀብድ የተቀበለው አካል እንደሆነ
አጠፌታውን ለመመለስ ግዴታ አለበት ይላል። በተለያዩ ቦታዎችም ሰምተነው ሊሆን ይችላል አይደለ? ቀብድ አይመለስም። እንግዲህ አሁን ካነሳነው የህግ አንቀጽ ነው ማየት ያለብን። ውሉን ያፈረሰው ማን ነው የሚለውን ማየት ይኖርብናል። ለምሳሌ ፈርኒቸር ቤት ሄዳችሁ ቀብድ ከፍላችሁ በዚህ ቀን ዲሊቨር እንዲያደርግላችሁ ጠይቃችሁ በዛ ነው ዲሊቨር ሊያደርግላችሁ ያልቻሉ እንደሆነ ቀብድ ይመልስልኝ ማለት ትችላላችሁ። እዚህ ጋር ማየት የሚገባው ማን ነው እንደ ቃሉ ወይንም እንደ ውሉ ሊፈጽም ያልቻለው። ነገር ግን ቀብድ ከፍሎ በኋላ ሐሳቡን ቀይሮ ቢመጣ ቀብድ የከፈለው ሰው ቀብድ የተቀበለው ወገን ቀብዱን እንዲሰጥ ወይንም እንዲመልስ አይገደድም ማለት ነው። ለዛ ነው ቀብድ አይመለስም የሚባለው። እንደ ምሳሌ አንስተን ነበር አይደል? ብዙ ጊዜ እንግዲህ ፈርኒቸር ቤቶች ዲሊቨሪ ላይ በተለያየ ምክንያት ችግር ያጋጥማቸዋልና ለምሳሌ በአንድ ወር ውስጥ አደርሳለሁ ብሎ ቀብድ የተቀበለ ፈርኒቸር ቤት በአንድ ወር ውስጥ ካላደረሰ እንግዲህ ውሉን አልፈጸመም። ውሉን ደግሞ ባለመፈጸሙ ውሉ እንዲፈርስ ሆኗል ማለት ነው። ስለዚህ ቀብድ የሰጠው አካል ወይንም ቀብድ የሰጠው ገዢ ቀብድ ይመልስልኝ ማለት ይችላል በዚህ ኬዝ። ምክንያቱም ቀብዱ ተቀባዩ በቃሉ ወይንም በውሉ መሰረት በአንድ ወር ውስጥ አገልግሎቱን ስላልሰጠ። ስለዚህ ቅድም ባነሳነው የመንደር ውል የሽያጭ ጉዳዩን ፍርድ ቤት ደርሶ የተወሰነው ምንድነው? ሻጭ የመንደር ውሉን የሽያጭ ውሉን የሚያፈርስ እንደሆነ ለገዢ የከፈለውን ቀብድ አጠፌታ ሊከፍለው ይገባል ሲል ነው ያሰለው። ሁሌም አዲስ ነገር፣ ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር። ሌላው ብታውቁት ወይንም እኔን ያስገርማችኋል ብዬ ያሰብኩት በኢፌድሪ የወንጀል ህግ ላይ የሚገኘው በአንቀጽ 860 ላይ የሚገኘው በማጭበርበር ጥቅሞችን ማግኘት ነው። ለምሳሌ አንድ ሾው ተዘጋጅቶ ቲያትር ቤት ሊሆን ይችላል። እዛ ሾው ላይ ተከፍሎ እንደሚገባበት እያወቀ ሳይከፍል የገባ እንደሆነ ወይም ደግሞ የተለያዩ ቦታዎች መጓጓዣ ውስጥ የህዝብ ትራንስፖርቶች አሉ አይደል? ባሶች፣ ባቡሮች። እንግዲህ እነዚህ ተቋማት የራሳቸው የሆነ ህግ አላቸው። ለምሳሌ ባቡር ውስጥ አገልግሎት አግኝቶ ሳይከፍል ትኬት ሳይቆርጥ ገብቶ የተገኘ ሰው 4 እጥፍ ይከፍላል፣ 3 እጥፍ ይከፍላል የሚባሉ ነገሮች አሉ። ይሄ እንግዲህ ተቋሙ የሚወስደው ቅጣት ነው። በወንጀል ህግ ግን እንደዚህ ሳይከፍሉ ጥቅም ያገኙ ሰዎች፣ ቲያትር ቤት ሳይከፍሉ ገብተው ሲወጡ የተያዙ ሰዎች፣ ወይንም አንድ የኮሜዲ ሾው ሳይከፍሉ ገብተው የተያዙ ሰዎች ቢገኙ በዚህ በወንጀል ህጋችን አንቀጽ 860 መሰረት እስከ 1 ወር እስራት ይጠብቃቸዋል ማለት ነው። እንቀጥላለን። እንግዲህ በዶንኪ ቲዩብ የነጋሪትን የህግ ጉዳዮች የምትሰሙበት ፕሮግራም ነው፣ የምታዩበት ፕሮግራም ነው። በቀጣይ እናንተ ብታውቁት ብዬ ደግሞ የመረጥኩት በኢፌድሪ የወንጀል ህግ አንቀጽ 859 ላይ ይገኛል። በዚህ አንቀጽ ላይ የተቀመጠው ቃል ወስላታነት ይላል። ብዙ ጊዜ ይህን ቃል ሰዎች የሚጠቀሙት ለምሳሌ ከትዳር ውጭ ለሚሄድ ሰው አለ አይደል ወስላታ ነው የሚሉ ቃላት ይጠቀማል። ህጋችን ግን በሚገርም ሁኔታ ከዚህ በተለየ መንገድ ነው ጥቅም ላይ ያዋለው። ወስላታ በህግ ቋንቋ ወስላታነት ማለት የሚከፍለው ገንዘብ ሳይኖር የሆነ ካፌ ገብቶ ድብን አድርጎ በልቶ ጠጥቶ ሊወጣ ሲል ቢያዝ ይሄ ሰውዬ በህጋችን ወስልቷል ወይንም ወስላታ ነው ተብሎ ነው የሚገለጸው። ለምሳሌ ካፌዎች ሊሆን ይችላል፣ ሬስቶራንቶች፣ ማደሪያ ቦታዎች፣ ማንኛውንም አገልግሎት ወይንም ጥቅም አግኝቶ መክፈል እንደማይችል ያውቃ አግኝቶ ሊሄድ ሲል የተያዘ ሰው በህጋችን አንቀጽ 859 መሰረት ወስልቷል ይባላል። ያው አንዳንዴ እናያለን አይደል? ለምሳሌ ሬስቶራንት ውስጥ በልቶ መክፈል ያቃተው ሰው እና በቃ እቃጠብና ምናምን ተብሎ የሚለቀቅበት ሁኔታ አለ። እንግዲህ ያው በእነሱ ባለቤቶቹ በጎ ፍቃድ የሚሆን ነው። በህጉ ግን እንደዚህ አይነት ድርጊት የፈጸመ ሰው እስከ 1 ወር እስራት ይጠብቀዋል ይላል። በዛሬው ፕሮግራማችን ላይ በዕለት ተዕለት ህይወታችን እንቅስቃሴያችን
የሚያጋጥሙን ጉዳዮች ናቸው። በህጋችንም እንዴት ይታያሉ ብታቋቸው ብዬ ነው ወደ እናንተ ያደረስኩት። ሌሎች ማወቅ የምትፈልጓቸው የህግ ጉዳይ ካላችሁ በየሳምንቱ በዶንኪ ቲዩብ ነጋሪት በሚል ስያሜ የተለያየ ፕሮግራም ይዘን ወደ እናንተ እንቀርባለን። እንግዲህ በሌላ ደስ በሚል የህግ ሐሳብ እስክንገናኝ ቸርን ሰንብት። እንግዲህ ሹፌር አንድ ቀን ሲነዳ ከ60 በላይ በሰባ ሲሄድ አደጋ ደረሰ። እንግዲህ አደጋ የደረሰበት ሰው ያሁን ሹፌሩን ነው ወይስ አሰሪውን ነው መጠየቅ የሚችለው? የ9 ዓመት ህፃን ሲጮት ድንጋይ ወርውሮ የጎረቤትን መኪና ቢሰብር ሰራተኛው ለፈጸመው ድርጊት አሰሪው ተጠያቂ ይሆናል ማለት ነው። ስራን ከልብ ነው ሐሴትን አምጥቶ ወዳጅ እንዲያፈራ እይታን ማርቀቅ ነው ዘመን ላይ ለመንገስ በደስታ ቆይታ ሕይወት የሚሞቀው ቤትም የሚደምቀው ሁሌ በአዲስ ዕቃ ሲዋብ ሲተካ ነው። ሁሌም አዲስ ነገር ሙሉ የቤት ዕቃ ሶሊና ሆም ሾፒንግ ሴንተር። አንዷለም ትኩባላለሁ። በማናቸውም የፌደራል ፍርድ ቤት ጠበቃና የህግ አማካሪ ነኝ።